ኢትዮጵያና ደቡብ አፍሪካ በወንጀል የተጠረጠሩ ግለሰቦችን አሳልፎ ለመስጠት የሚያስችል ስምምነት ተፈራረሙ አራተኛው የኢትዮ ደቡብ አፍሪካ የጋራ የሚኒስትሮች ኮሚሽን ስብሰባ በአዲስ አበባ ተካሂደዋል በስብሰባው ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የደቡብ አፍሪካ የዓለም አቀፍ ግንኙነትና ትብብር ሚኒስትር ዶክተር ናሌዲ ፓንዶር እንዲሁም የሁለቱ ሀገራት ባለስልጣናት ተሳታፊ ሆነዋል በዚህ ወቅት ሁለቱ ሀገራት በወንጀል የተጠረጠሩ ግለሰቦችን አሳልፎ ለመስጠት የሚያስ ስል ስምምነት ተፈራርመዋል ስምምነቱን የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ና የደቡብ አፍሪካ የዓለም አቀፍ ግንኙነትና ትብብር ሚኒስትር ዶክተር ናሌዲ ፓንዶር ተፈራርመዋል ሁለቱ ሀገራት በስብሰባው ንግድ ኢንቨስትመንት ሳይንስ ኢኖቬሽን ትምህርት ጤና ባህል ባህልና በሌሎች በርካታ መስኮች የተፈራረሟቸውን የሁለትዮች ስምምነቶች ያሉበትን የአፈጻጸም ደረጃ በስብሰባው ገምግመዋል